ጠቅላይ ሚኒስትር አብይ አህመድ የመጽሐፍት ቤተኛ በሚል መጪውን የክረምት ወራት ህጻናትና ተማሪዎች ጊዜያቸውን በንባብ እንዲያሳልፉ ሁኔታዎችን ማመቻቸት እንደሚገባ ባስተላለፉት ጥሪ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተለያዩ ክልሎችና ከተማ አስተዳደሮች መጽሐፍትን በስጦታ እያበረከተ ይገኛል። ኮርፖሬሽኑ የኤፍኤም ሬዲዮ 97.1 24ኛ ዓመት የምስረታ በዓልን አስመልክቶ ለ100 ቀናት ያካሄደው የንባብ ንቅናቄ ቀጣይ አካል የሆነው ይኸው የመጽሐፍት ልገሳ በተለይ የንባብ ባህልን ማጎልበት ታሳቢ ያደረገ ነው። በተለያዩ ክልሎችና ከተማ አስተዳደሮች መጽሐፍትን በስጦታ ሲያበረክት የቆየው ኮርፖሬሽኑ 500 የተለያዩ ይዘት ያላቸው መጽሐፍትን ለሶማሌ ክልል ትምህርት ቢሮ በስጦታ አበርክቷል። ቲቪ በሚቀጥለው ዓመት 60 ዓመት ይሞላዋል። ያንን በማስመልከት 6000 መጽሐፍት በመላ ሀገሪቱ በልገሳ ለመስጠት በድጋፍ ለመስጠት እንቅስቃሴ ጀምረናል። 6000 መጽሐፍትን የሰጠነው ዛሬ የሰጠነው ለሶማሌ ክልል የዛ ልገሳ አካል ነው ማለት ነው። ኢቢሲ የጀመረውን መጽሐፍትን በስጦታ የማበረከት ተግባርም አጠናክሮ እንደሚቀጥል ተገልጿል። ኢቢሲ በከፍተኛ ትኩረት ከሚሰራቸው ጉዳዮች አንዱ ትምህርት ነው። ስለዚህ ከዛ ጎን ለጎን እኛም ትምህርት እንዲጠናከር ተማሪዎቻችን ተጠናክረው ለሀገራችን እድገት የራሳቸውን አስተዋጽኦ እንዲያበረክቱ የተለያዩ ድጋፎችን ለማድረግ ወስነን ወደ ተግባር ገብተናል። እዚህ አናቆምም። መለገሱንም በሚዲያ በደንብ እንዲሰርጽ የመስራት ስራውንም አጠናክረን እንቀጥልበታለን። መጽሐፍቱን የተረከቡት የሶማሌ ክልል ትምህርት ቢሮ ምክትል ኃላፊ ጉሌዳ አህመድ ኢቢሲ ያበረከታቸው መጽሐፍት ተማሪዎች ከመምህራን በትምህርት ከሚያገኙት እውቀት በተጨማሪ በግል ለማወቅ ያላቸውን ተነሳሽነት የሚያሳድግ ነው ብለዋል። ኢቢሲ በሚዲያው ዘርፍ ፈርቀዳጅ መሆኑን ያነሱት ምክትል ኃላፊው የመጽሐፍት ስጦታው ትልቅ ዓላማን ያነገበ ውጥን መሆኑን አንስተዋል። ኢቢሲ ድሮ በዜና በኢንተርቴንመንት በተለያዩ ጉዳዮች ነው የሚታወቀው። አሁን ተጨማሪ ስራዎችን የተጀመረ እንደሆነ አይተናል። ንባብን ለማሳደግ ሪዲንግ ካልቸርን ለማሳደግ የጠቅላይ ሚኒስትሩን ኢኒሽቲቭ ተቀብሎ ስራ ጀምሯል። ከነዚህ ኢኒሽቲቭ ውስጥ አንዱ ዛሬ እዚህ የተረከብነው መጽሐፍት ነው። ድጋፉ ዋናው መጽሐፍ ብቻ ሳይሆን አክሽኑ ራሱ ትልቅ ነው። የሶማሌ ክልል ትምህርት ቢሮ ከኢቢሲ የተረከባቸውን መጽሐፍት ለጅጅጋ ሁለተኛ ደረጃ ትምህርት ቤት ቤተ መጽሐፍትም አስረክቧል። በትምህርት ቤቱ የሚገኙ ተማሪዎችም የመጽሐፍት ልገሳው መጪውን የክረምት ወራት በንባብ እንዲያሳልፉና ለቀጣይ የትምህርት ዘመን በቂ ዝግጅት እንዲያደርጉ እንደሚያግዛቸው ተናግረዋል። ዘንድሮ የ11ኛ ክፍል ፈተና እየወሰድን ነው። ዛሬ በኢቢሲ የተሰጡትን መጽሐፍት ክረምቱን ለሚቀጥለው የትምህርት ዘመንና ሀገር አቀፍ ፈተና ለምናደርገው ዝግጅት ይረዱናል ብዬ አስባለሁ። ኢቢሲ በቀጣይ ዓመት የሚያከብረውን የቴሌቪዥን 60ኛ ዓመት የምስረታ በዓል ታሳቢ በማድረግ የኢቢሲ ስጦታ ለ60 ዓመታት 6000 መጽሐፍ በሚል መሪ ሀሳብ መጽሐፍትን በስጦታ የማበርከት ተግባር እየተከናወነ ይገኛል።